የተወለደችው ዘውዲቱ ሆስፒታል ነው። ከዛ ወደ ሞጆ ትንሽ ጊዜ ቆየች። ከዛ አርሲ ሄደች ከቤተሰብ ጋር። አርሲ አንደኛ ደረጃ ትምህርት ተከታተለች። ትልቁ የቤቱ ትልቁ ወንድማቸው በሆነ አክሲደንት አክስቴ በቃ ንብረታቸውን ሰብስበው አዲስ አበባ ገቡ። ሲስተም አዲስ አበባ ገባች። ሁለተኛ ደረጃ ትምህርቷን መድኃኔዓለም ቀጠለች። ከዛ በኋላ ነርሲንግ ሙያ ስራ ጀመረች ማለት ነው። አባቴ ስሜን ያወጣው እሱ ነው። ጥበበ ሐኪም ነበር የሚለው ገና ሲወለድ እና የቄስ ትምህርት ቤት ያስተማረኝ አባቴ መጀመሪያ ፈጣሪዋን ትወቅ፣ ልጄ ማድ ቤት ውስጥ መቅራት የለባትም ብሎ የአባቴ ተጽዕኖ ነው። አባቴ እግዚአብሔርን የሚወድ ሃይማኖቱን የሚያከብር አባት ስለነበረ እስከ ዳዊት ድረስ እንድንማር ተደረ። እንደውም በአካባቢው ምን ይባላል፣ ሴቷን ሊያቀስሷት ነው ወይ ቄስ ሊያደርጓት ነው እንዴ ቄሱ ሰውየው ምን እያሉ ነቀፋ ሁሉ ይደርስበት ነበር አባቴ። አራተኛ ክፍል እንደገባው ወንድሜ በአደጋ ምክንያት ፓራፕሌጂክ ሆነና ሆስፒታል ይገባል እና በጣም ልብ ያዝናል። ቤተሰቦቼ ወደዚህ ሙቪ ያደርጋሉ፣ ምክንያቱም እሱን ለማሳመም። ወንድሜ አላገባም፣ በወጣትነት እድሜው ነው አካል ጉዳተኛ የሆነው ማለት ነው። እና ምን እላለሁ እኔ ተምሬ ነርስ ሆኜ ወንድሜን ገንዘብ ባይኖረኝ በሙያዬ እረዳዋለሁ እና አላገባም ብዬ ሁሉ እስካሁን ድረስ አላገባሁም እኔ እና ለሰው ነው የምኖረው እንጂ ለራሴ ይኖር ያላቅም። እና በወንድሜ ምክንያት ነው እንግዲህ ወደ ነርስ ትምህርት ቤት የሄድኩት። እሱ ደግሞ እንድገባ ነርስ እንድሆን አይፈልግም እና እኔ ግን እሱ አንድ ሳይደግፈኝ እህቴ አሜሪካን ሀገር የምትኖር ነበረች በእኔ እኔ ልጅ ሆኜ እሷ ከዩኒቨርሲቲ ጥሩ ተማሪ ስለነበረች ስኮላርሽፕ አግኝታ ተስከን አሪዞና ዩኒቨርሲቲ ትማር ነበረ። ለእሷ ስነግራት ጥሩ ውሳኔ ነው፣ እኔ ደግፍሻለሁ፣ ነርስ ሁኚ ጥሩ ነው አለችኝ። እሷ ብቻ ከቤተሰብ ደገፈችኝ። እኔ ግን ዋና አላማዬ ወንድሜን ለመደገፍ ለመርዳት ብዬ ነው ወደ ነርስ ትምህርት ቤት የገባው። ከተመረቅኩም በኋላ የት ይደርሰኛል? ያን ጊዜ የጦርነት ጊዜ ነው፣ የደርግ ጊዜ ነው ስመረቅ እና ወደ አሰብ ይደርሰኛል። አሰብ እሄዳለሁ። አሰብ እንግዲህ በጣም የጦርነት ቦታ ነው፣ ሙቀቱ በጣም ኃይለኛ ነው። ቤተሰብ የለም፣ እኔ ከቤተሰብ ወጥቼ አላቅም። በዛን ጊዜ በጣም ደንግጬ ነበረ እና ነገር ግን እዛ ምንም አላማዬ ስራዬ ነበረ እና የተቸገሩትን መርዳት ደግሞ በጣም እወድ ስለነበረ በአሰብ ውስጥ በጣም ታዋቂ ሆንኩኝ። እንደውም እና ያቺ አዲስ አበባ ልጅ ነው አዋልዳለው ሰርጀሪ፣ ይሄ ማይነር ሰርጀሪዎች፣ እነዚህ ቀላል የሆኑ ቀዶ ጥገና ሁሉ ያደርጋል። በጣም ብዙ ስራ ይሰራል እዛ። ምክንያቱም ስንማር ወደ ገጠር ስለምንሄድ ብዙ ነገር ነው የምንማረው እና እንትን እናደርጋለን፣ ይሄ ሲዩቸር ሁሉ እናደርጋለን እና ያኔ እዛ ጦርነት ቦታ እንደመሆኑ መጠን ብዙ ቁስለኛ ይመጣል። ብዙ ቁስለኛ እኔ ደግሞ በጣም ይሰቅቀኛል። ምክንያቱም ገና ልጅ ነኝ፣ ወጣት ነኝ፣ ከትምህርት ቤት ገና የወጣሁ ነኝ። የማላደርገው ነገር የለም እና ከችግሩ ብሳት የተነሳ እንደውም አይምሮውን ሁሉ ስቼ ነበረ አንድ የተወሰነ ጊዜ እና በዛን ጊዜ በቃ በጣም አዘንኩኝና ራሴን ሁሉ የሳትኩበት ጊዜ ነበረ። ከዛ ሆስፒታል ገባሁኝ ከተሻለኝ። ከዛ ወዲያው ወደ አዲስ አበባ ተቀየርኩኝ። ወደ አዲስ አበባ ተቀይሬ አለርት ሆስፒታል ደረሰኝ። እዛ ስንሰራ ወዲያው የኮሌራ ኤፒደሚክ መጣ ተብሎ አፋር ሄድኩኝ እንደገና። ከዛ መጥቼ በሶስተኛ ወር አፋር ሄጄ ብዙ ረሃብንም ነበረ፣ ተቅማጥ አኪዩት ዲያሪያ ነበረ። በዛ ስንሰራ ቆየን። ከዛ በስድስት ወሩ ወደ ስራ ቦታ የመጣ ወደ አለርት ተመለስኩኝ። አለርት ውስጥ ወንድ ሁለት ዓመት ነው የሰራሁት። ከሁለት ዓመት በኋላ
ወደ ሴቪዛ ቺልድረን ኖርዌይ ገባሁኝ እና ትልቅ ስራ የሰራንሁት እዛ ነው በጣም የተማ እንትን የተጎዱ እና በወላይታ በጅማ በደብረ ብርሃን ወግዳ ገጠር ገጠሩ ሄጀ ብዙ ለ14 አመት እዛ ሰራሁ ከደሃጋ ነው አብዛኛውን ጊዜ አልም ተሰልፎ ካዲላክ የነዳች ወይ የሆነ ሳሙኤል ትልቆ ሆቴል ውስጥ ነው አታገኛት ኮሚኒቲ ውስጥ መንደር ውስጥ ነው መታገኛት ድሆቹ የሚረዱት ልጆች ጋር ህፃናቱ ጋር ሴቶቹ ጋር የምናገለግላቸው የህብረተሰብ የምናገለግለው የህብረተሰብ ክፍል ማህበረሰቡ ጋር ነው መታገኛትና ያ ባህሪዋ ትንሽ ይገርመኛል ለየት ያለ ቦታ ላይ አታያትም እዛው ማህበረሰቡ ውስጥ መንደር ውስጥ ከኮሚኒቲው ጋር ነው የምታገኛትና ይሄ ባህሪዋ ትንሽ ይገርመኛል የተቸገረን መርዳት ትወዳለች በቃ ይሄ ውስጧ ያለ ነገር ነው ምንም ልታረጋው አልቻለችም ይሄ የተቸገረን መርዳት ለተቸገረ መድረስ በጣም ያስደስታታል ለዛም ይመስለኛል በቃ ሁሌ እዛው ነው የምታያት ልጆቹ ሲመገቡ አገልግሎት ሲሰጣቸው ሄዶ ማየት መከታተል መጠየቅ ይሄ በ1999 እንደ ፈረንጆቹ አቆጣጣር HIV AIDS በጣም በከፍተኛ ሁኔታ ነበር ያለው ስርጭቱ በጣም ፕሪቫለንስ ሬቱ በጣም ከፍተኛ ነው ህፃናት ያለ ወላጅ የቀሩበት ቤተ ሰዎች እናት ልጆቿን የደበቀችበት ዘመን ነበር እና ሴቭ ዘ ቺልድረን ደግሞ በዛን ጊዜ HIV AIDS አንድ የትኩረት አቅጣጫ አልነበረ እና አንዲት ሴት ሞታ የስምንት አመት ልጅ ይዛ ቁጭ ብላ ታለቅሳለች ማየ ይያለች እሷ አታቅም እና ያኔ ነው እንግዲህ እዛ ሰው በመሰራበት ጊዜ አይቼ ህይወት ማለት ምን ማለት ነው በቃ እና ሰው ልጅ እንደዚህ ቀባሪ እንኳን ያጠፋበት ዘመን ነበር እና ስለ HIV AIDS መነገር በጣም ታቡ ነበር ስለዚህ እንግዲህ እግዚአብሔር ሆይ እኔ እንግዲህ አንድ ነገር መርጠህኛል ይሄንን ስራ ቢያንስ እንደ ጤና ባለሙያነቴ እንደ ሴትነቴ እንደ ኢትዮጵያዊነቴ እንደ አንድ ዜጋ ኃላፊነት አለብኝ ትንሽም ሊሆን ይችላል ነገር ግን እግዚአብሔር ደግሞ ከኔ የበለጠ ለህዝብ ታስባለህና እኔ ይሄንን ስራ እሰራለሁ ብዬ አሰብኩ እዛ እየሰራሁኝ ያለሁኝ እና አንድ ሶስት ጓደኞቼን አማከርኩ እና ይሄንን ድርጅት ለመመስረት በቃና ይሄ ድርጅት የመሰረትኩበት ዋናው ምክንያት HIV AIDS ለመከላከል እንዲሁም ደግሞ የታመሙ ወገኖችን የቤት ለቤት እንክብካቤና ድጋፍ ለመስጠት ሁለት ሶስተኛ ለወላጆቻቸውን ያጡ ህፃናትን በትምህርት በጤና በማህበራዊ በስነ ልቦና ለመደገፍ የተቋቋመ ድርጅት ነው እና እንግዲህ መሰረቱ ምንድነው ሁሉም እዛ አካባቢ ደግሞ ከገጠር የመጣ ነው ሰው ስለ HIV AIDS አወራ በድህነት ውስጥ ያሉ ናቸው ህዝቡ በዛ አካባቢ የሚኖረው በልመና የሚተዳደር ነው ደግሞ ከገጠር ወደ ከተማ የሚፈልሰው በጣም በከፍተኛ ሁኔታ ነው ወደዛ የሚገባው ለምንድነው ኤክስቴንድድ ፋሚሊዎች ስላሉ ነው እዛ እና እዛ ገብተው እንግዲህ አዲስ አበባ ጥሩ ሀገር ነው መሻሻል አለበት እንሻሻላለን ብለው ነው የሚመጡት ነገር ግን እዚህ ከመጡ በኋላ ሁኔታዎች ይለወጣሉ የተማሩ አይደለም ግንዛቤ ያላቸው አይደሉም እነሱ ያላቸው እድል ምንድነው ሴተኛ አዳሪ መሆን ነው ሴቶቹ ሴተኛ አዳሪ ሲሆኑ ስለ HIV AIDS ምንም አይነት እውቀት ወይንም ኢንፎርሜሽን የላቸውም ስለዚህ በሚያዙበት ጊዜ ሳምባ ነው ቲቪ ነው ምናምን ነገር ነው የሚባለው እና በሚታመሙበት ጊዜ ሁሉ እንኳን አስተባባሪ የሌላቸው በሚሞቱበት ጊዜ ቀባሪ የሌላቸው ናቸው እንዲህ አይነት ቦታ ነው እንግዲህ ያ ነው እንግዲህ እኔ አይቼ ይሄንን ድርጅት ለመመስረት የበቃሁበት ዋና ምክንያት ብዙ ጊዜ ያው በሰራ ሳልፈናል ብዙ ፕሮጀክቶችን አብረን ስንሰራ ነበር ሲስተር አለቃችን ነበረች የድርጅቱን መስራች ናት የሥራ ባህሪዋን ሳየው
በተለምዶ በእኛ አገር የሴት ባህሪያት ከሚባሉት ወጣ ያሉ ብዙ ነገሮች አሏት። ለሌላውም ሴቶች ምሳሌ ሊሆኑ የሚችሉ ለምሳሌ ያህል በመሪነት በኩል ሁላችንንም ለአንድ አላማ ድርጅቱ ለቆመለት ራዕይ እንድንሰራ የማድረግ ራዕዩን ሁላችንም ገዝተን ለዛ ስራችንን ጊዜያችንን ዕውቀታችንን ያለንን ኢነርጂ ሁሉ እዛ ላይ ዲቮት እንድናደርግ ቲም ቢልዲንግ የሚባለውን ነገር አይቼባታለሁ ማለት ነውና ይሄ ማለት እንግዲህ እኔ ብቻ ሳልሆን ከላይ እስከታች ያለ በድርጅት ውስጥ ያለው ስታፍ ሁሉ ዋጋ የሚሰጠው ሰው ነው ማለት ነው። ከጥበቃ ከበሩ ስንገባ ጀምሮ እስከ አመራር ላይ እስካሉት በፕሮጀክትም በፋይናንስም በተለያዩ ዲፓርትመንቶች ውስጥ የሚሰሩ ሰዎች ሁሉ የራሳቸው የሆነ አስተዋጽኦ እንዳላቸው ሁሉም የሚያምንበት የድርጅቱን ራዕይ ለማሳካት ሁሉም የበኩሉን አስተዋጽኦ የሚያደርግበት ቤት ነውና ይሄኛው የመጣው ከሲስተር ጥበበ የአመራር ክህሎት የተነሳ ነው ብዬ አስባለሁ። ሲስተር እኔ አሁን አንዳንድ የድርጅት መስራችና ስራ አስኪያጅ አይደለም እምናያት ሁላችንም ብነው ማለት ነውና ብዙ ስራዎችን አብራን ነበር ምሰራው እና እኛ እንደውም እንተነማት መስለንም ነበር መጀመሪያ ተመልምለን ስንመጣ እሷና ሲስተር ጥበበ የምትባለው የድርጅቱ ስራ አስኪያጅናት መስራችናት ሲባል አትመስለም ለምን አብራን ነበር ኪት ይዛ የምትሄደው ሾፌራችን እሷናት ይዛን ሄዳ በሽተኛ ቤት ስንገባ ምንተኛ ቤት ስንገባ ገብታ አብራን ኬር አድርጋ አይቪ ቀጥላ አብራን ተሸክማ ሲሞቱ አብራ ቀብራ በቃ ተሸክማ አስከሬን ተሸክማ ታቃለች። ሲስተር ምንም ማጋነን አይደለም ነው ይዛን ሰዓት ላይ ቀረጻ ቢኖር ራሱ ብለምታስብበት ሁሉ አስከሬን ተሸክማ ታቃለችና አብራን ሰርታ አብራን በልታ አብራን ጠጥታ አብራን አልቀሳ እምትሰራ ስለነበር እኔ ሲስተር ጥበበ እንደ አለቃም እንደ እንተንም ብለን ሳይሆን ይሄ በጣም እኩያ የሆነ አብረው ተመድበው እምትሰራው ሰው አይነት ነው እንተንም እናደርጋት የነበረው። በጎ ስራ ሲሰራ ሁሉ ጊዜ እንቅፋቶች አሉ እና እንቅፋቶቹ የማህበረሰቡ ግንዛቤ እንቅፋት ነው፣ የመንግስትም አንዳንድ ችግሮች አሉ ነገሮች ለበጎ ስራ በሚጠየቅበት ጊዜ አለማሟላት አንዳንድ ጊዜ ከምንም በላይ ደግሞ ሙስና። ሙስና በጣም የሀገር ጠንቅ ነው። ሀገርን ወደ ኋላ የሚጎትት ነው። ሀገራችን ወደ ኋላ ከጎተቱ ነገሮች አንዱ ሙስና ነውና እባካችሁ ሙስናን እንጸየፍ ነው የምንለው። ሁላችንም ለአንድ ሀገር ነው የምንሰጠው የምንሰራው። ሀገራችን ደግሞ እኛን ያለናት። ሞትም የሚያምረው እኮ በሀገር ነው። መቃብር የሚያምረው በሀገር ነው እና ሀገራችንን እኛ ከድህነት ማውጣት እኛ ልጆቿ ነን ማውጣት የምንችለው እና ኢትዮጵያን እንድናስባት ያስፈልጋል ነው የምለው እና ጠንክረን ሰርተን ከድህነት ከማንም ጥገኝነት መላቀቅ አለብን ነው የምለው እኔ።